ኮምፒውተር ማሰልጠኛ ማዕከል ሰልጣኞቻችን እና እንዲሁም የቻናላችን ተከታታዮች እስኪ አንዳንድ ነገሮችን ከዚህ በኋላ በዚህ በቴሌግራም ቻናላችን ማለት ነው የተወሰኑ ነገሮች እናንተን ይጠቅማሉ የምንላቸው ነገሮች ያው ከዚህ በፊት በተነጋገረው መሰረት ኦንላይን ክላሱን ጨምሮ አንዳንድ ነገሮችን ለመልቀቅ እንሞክራለን እና ለዛሬ የመረጥንላችሁ ርዕስ ምንድነው እንዴት ፋይሎቻችንን ዲሊት ስናደርጋቸው ወደ ሪሳይክል ቢን ይገባሉ ሪሳይክል ቢን እንዴት እንመልሳለን ፕላስ አንዳንድ ጊዜ ዲሊት ስናደርግ ወደ ሪሳይክል ቢን ሲገባ ምንም ያሳይ ነገር የለም አንዳንድ ጊዜ ደግሞ ዲሊት ስናደርገው ቀጥታ ፐርማነንትሊ ዲሊት የሚያደርግበት ሁኔታዎች አሉና ምን ማድረግ እንዳለብን እስኪ ከዚህ ቀጥሎ ያለውን ነገር እንከታተል እንግዲህ ሪሳይክል ቢን ይሄ ቤዚካሊ ዲሊት የተደረጉ ነገሮችን ቴምፖራሪ የሚያቆይልን ቦታ ነው ለምሳሌ አንድ ፋይል እዚህ ጋር ክሊክ አድርጌ ራይት ክሊክ ዲሊት የሚለውን ምልክት ስጫን ትንሽ ይሄኛው ባይተው የኦፕሽኑ የዊንዶውስ 10 ኦፕሽን ነው እንደዚህ የሚሆነው ብዙዎቻችን ያው በዚህኛው ኦፕሽን የምናውቀው እዚህ ጋር ዲሊት የሚለው ነገር በምንነካበት ሰዓት ምንም ነገር ሜሴጅ ሳይገባ ቀጥታ ወደ ሪሳይክል ቢን ውስጥ ነው የገባው እዚህ ጋር እንደምናየው ራይት ክሊክ አድርገን ፋይሉን ማለት ነው ምን ማድረግ እንችላለን ሪስቶር ማድረግ እንችላለን ፋይሏ ላይ ራይት ክሊክ እናደርጋለን ሪስቶር ስናደርገው ወደ ነበረበት ቦታ ይመለሳል ይሄን ኮንሰፕት ነው እንግዲህ የምናውቀው ይሄን እንደምታዩ ነገር ግን ማስተካከል ያለብን ኦፕሽን አለ እዚህ ጋር ራይት ክሊክ ስናደርግ የሪሳይክል ቢንን ፕሮፐርቲ ቼክ ስታደርጉት የሚመጣላችሁ ሜኑ ይሄንን ማስተካከል ያስፈልጋል ምንድነው ምን ያክል ፋይል ሳይዝ ነው ሪሳይክል ቢን የሚይዘው የሚለውን ነገር አድጀስት ማድረግ አለብን and don't move files to the recycle bin ብንለው remove files immediately when deleted ይሄንን ካረግ ነው ዲሊት ስናደርግ ምንድነው የሚያደርገው ማለት ነው let's say apply okay በለውና አሁን እና ያሳየዋችሁን ፋይል right click delete ይሄንን በማድረግበት ሰዓት እንደስከዛሬው ወደ ሪሳይክል ቢን አይደለም ቀጥታ ይገባ ያለው እንደምታዩት እዚህ ሪሳይክል ቢን ውስጥ ያሉ ፋይሎች ውስጥ የለም ይሄንን ፋይል መልሼ ብፈልገው ያው አላገኘውም ማለት ነው ስለዚህ እዚህ ሪሳይክል ቢን ላይ መጀመሪያ ራይት ክሊክ ፕሮፐርቲስ ዶንት ሙቭ ፋይልስ ቱ ዘ ሪሳይክል ቢን የሚለውን ይሄንን ከነካ ነው ዲሊት የምናደርጋቸው ፋይሎች በሙሉ ምን ይሆናሉ ማለት ነው ፐርማነንትሊ ዲሊት ይሆናሉ ማለት ነው እስከዛሬ ድረስ ፐርማነንትሊ ዲሊት ለማድረግ ምንድን ነበር የምንጠቀመው አንድ ፋይል ላይ ሽፍትን እና ዲሊትን ስንጫነው ነበር መልእክት የሚያመጣልን ወይም ደግሞ ፐርማነንትሊ ዲሊት የሚለው ነገር ግን ይህንን በማድረጋችን ሽፍት ዲሊት መጫን ሳይጠበቅብን ሙቭ ይሆናል አጠቃላይ ሪሙቭ ይሆናል ማለት ነው ማስጠንቀቂያ ወይም ደግሞ እቺ ዲያሎግ ቦክስ እንድትመጣልን ለምሳሌ ኮንፊርሜሽን እርግጠኝነታችን የምትጠይቀን ቦክስ እንድትመጣልን እቺ ምልክት መንካት አለብን ዲስፕሌይ ዲሊት ኮንፊርሜሽን ዲያሎግ የምትለው እቺን ከነካናት ምን እንደሚያደርግ እንየው አንድ ነገር ዲሊት የሚለውን ነገር በመናደርግበት ሰዓት ይሄ የኮንፊርሜሽን ዲያሎግ ቦክስ ይመጣልናል ማለት ነው ፐርማነንትሊ ዲሊት ነው ወይ yes or no even እዚህ ሴቲንጉን ፕሮፐርቲስ ከስተም ሳይዝ የሚለውን ያክል እንኳን አድርገን ይችን ቼክ ቦክስ ራይት ካረግናት ኖርማሊ አንድ ነገር ዲሊት በመናደርግበት ሰዓት ይሄው are you sure you want to move the recycle bin የሚለው ኮንፊርሜሽን ይመጣል እርግጠኝነታችንን የሚጠይቀን ቦክስ ይመጣል ማለት ነው እንግዲህ እዚህ ጋር ሪሳይክል ቢን ላይ ፕሮፐርቲ የሚለው ላይ ማድረግ ያለብን ምንድነው አንዳንድ ጊዜ ድንገት ዲሊት ልናደርግ ስለምንችል ሪሳይክል ቢን ውስጥ ፋይሉ መቀመጡ ለጊዜው ጠቃሚ ነው በእርግጥ ስፔስ የኮምፒውተራችንን ስፔስ ይዞ ይቆያል በሆነ ጊዜ ያክል ሪሳይክል ቢንን ኤምፒቲ ማድረግ ኮምፒውተራችንን ስፒድ አፕ ያደርግልናል ስለዚህ ከስተም ሳይዝ እና ዲስፕሌይ ዲሊት ኮንፊርሜሽን ዲያሎግ ይሄ ቢኖር ጥሩ ነው ይሄ ባይኖር አክቹሊ የከስተም ሳይዝ የሚለውን ካረጋችሁት ቀጥታ ወደ ሪሳይክል ቢን ነው የሚገባው ፋይሎች ማለት ነው ነገር ግን ዶንት ሙቭ የሚለውን ይሄን ከመረጣችሁ የግድ ይሄንን ኮንፊርሜሽን ዲያሎግ ቦክስ ቼክ ማድረግ አለባችሁ ለእርግጠኝነታችሁ ማለት ነው ከዛ በኋላ ፋይሎቻችሁ ወደ ሪሳይክል ቢን አይገቡ ኮምፒውተራችሁም አይጨናነቅም ማለት ነው